ዮያ አሽማ አከምጅርቱ እንደምን አላችሁ? በዛሬው አፋን ኦሮሞ የትምህርት ክፍላችን እንዴት አድርገን ሰዎችን ወደ ተለያዩ ዝግጅቶች መጋበዝ እንደምንችል እንመለከታለን። በሩም ሰሰደፋ ትምህርት 3 በሩም ሰሰደፋ ትምህርት 3 አፈራ ግብዣ አፈራ ግብዣ በቅድሚያ የሰዎችን ፍላጎት እንዴት አድርገን መጠየቅ እንደምንችል እንመልከት። ማል ኡጉ በርባዳ ምን መጠጣት ትፈልጋለህ ወይንም ትፈልጋለሽ? ማል ኡጉ በርባዳ ምን መጠጣት ትፈልጋለህ ወይንም ትፈልጋለሽ? ማል ሲያጀጀሙ ምን ልታዘዝ? ማል ሲያጀጀሙ ምን ልታዘዝ? ይህንን አረፍተ ነገር ለብዙ ቁጥር ወይንም በአክብሮት ለማድረግ ስንፈልግ ማል ኢሲኒ አጀጀሙ ምን ልታዘዙት? ማል ኢሲኒ አጀጀሙ ምን ልታዘዙት? ማል ሲያፈሩ ምን ልጋብዝህ ወይንም ምን ልጋብዝሽ? ማል ሲያፈሩ ምን ልጋብዝህ ወይንም ምን ልጋብዝሽ? አጀጀተኒ ጅርቶቦ አዘዋል ጌታዬ። አጀጀተኒ ጅርቶቦ አዘዋል ጌታዬ። ኢርባተ ወሊኛኑ ራት አብረን እንብላ። ኢርባተ ወሊኛኑ ራት አብረን እንብላ። ከዚህ ቀጥለን ደግሞ እስካሁን ላየናቸው ጥያቄዎች መልስ ሊሆኑ የሚችሉ አረፍተ ነገሮችን እንመልከት። ቶሌ ፈይደኮቲ እሺ ፍላጎቴ ነው። ቶሌ ፈይደኮቲ እሺ ፍላጎቴ ነው። እዬ ነንጃለጣ እሺ እወዳለሁ። እዬ ነንጃለጣ እሺ እወዳለሁ። በሌላ መልኩ ጥያቄ መጠየቅ ስንፈልግ ደግሞ የሮ ቀብዳ ላቀነ ኦሶ ወሊኛኔ። ግዜ ይኖርሃል ወይንም ይኖርሻል አብረን ምሳብን በላ? እንደገና ደግመን ስንለው የሮ ቀብዳ ላቀነ ኦሶ ወሊኛኔ። ግዜ ይኖርሃል ወይንም ይኖርሻል አብረን ምሳብን በላ? ለዚህ መልስ የሚሆኑ ደግሞ አንዳንድ አረፍተ ነገሮችን ስናይ ባየን ጃለጣ በጣም ወዳለው። ባየን ጃለጣ በጣም ወዳለው። ቡነሲያ ፈሩ ቡናልጋብዝሽ ነቲ ቶላ ደስ ይለኛል። ቡነሲያ ፈሩ ቡናልጋብዝሽ ነቲ ቶላ ደስ ይለኛል። በሌላ መልኩ የቀረበ ደግሞ ጥያቄና መልስ እንይ። ገልገላ ሐራ አፈራ ቀብና ዛሬ ማታ ግብዣ አለን። ያደባዬ በሬዳጣ ጥሩ ሐሳብ ነው። ደግመን እንለዋለን። ገልገላ ሐራ አፈራ ቀብና ዛሬ ማታ ግብዣ አለን። ያደባዬ በሬዳጣ ጥሩ ሐሳብ ነው። ማሎ ኮቱ እባክሽን ነይ ኡፉን ያላ ለመምጣት ሞክራለሁ። ደግመን እንለዋለን። ማሎ ኮቱ እባክሽን ነይ ኡፉን ያላ ለመምጣት ሞክራለሁ። የሮጋሪ ወሊኒ ደበርሲና ጥሩ ጊዜ አብረን እናሳልፋለን። ኒታ እሺ የሮጋሪ ወሊኒ ደበርሲና ጥሩ ጊዜ አብረን እናሳልፋለን። ኒታ እሺ። ሌላ ጥያቄ ደግሞ አሁን መልሰን እናያለን። ላቀነ ወጂን ሃኛኑ ምሳ አብረን እንብላ። ላቀነ ወጂን ሃኛኑ ምሳ አብረን እንብላ።
ለዚህ ጥያቄ መልስ ሊሆኑ የሚችሉ 3 አረፍተ ነገሮችን እንመልከት። ነቲ ቶላ ደስ ይለኛል ወይንም ነንጃለጣ እወዳለሁ። ኡልፋጡ አመሰግናለሁ ወይንም ገለቶማ አመሰግናለሁ። ኡልፋጡ አመሰግናለሁ ወይንም ገለቶማ አመሰግናለሁ። በሌላ አረፍተ ነገር ደግሞ ኡልፋጡ ነንገመዳ አመሰግናለሁ ደስ ይለኛል። ኡልፋጡ ነንገመዳ አመሰግናለሁ ደስ ይለኛል። ያ ኢጉሚጋዮ ወጠበጂ ገገፈሙ ይረቲ ሲያፈሩን በርባዳ በሰኔውን ለሚካሄደው የጉሚጋዮ ጉባኤ ላይ ልጋብዝ ፈልጋለሁ። ደግመን ለዋለን ያ ኢጉሚጋዮ ወጠበጂ ገገፈሙ ይረቲ ሲያፈሩን በርባዳ በሰኔውን ለሚካሄደው የጉሚጋዮ ጉባኤ ላይ ልጋብዝ ፈልጋለሁ። ዮም ጉያንሳ ቀኑ መቼ ነው? ወጠበጂ ድግደሚ ሰዲ ሰኔ 23 ዮም ጉያንሳ ቀኑ መቼ ነው? ወጠበጂ ድግደሚ ሰዲ ሰኔ 23 ኡልፋጡ ሲወጂን ዴማ አመሰግናለሁ ካንቺ ጋር ሄዳለሁ። ኡልፋጡ ሲወጂን ዴማ አመሰግናለሁ ካንቺ ጋር ሄዳለሁ። እስካሁን ያየናቸውን አረፍተ ነገሮች ለመለማመድ እንዲያግዘን መልመጃ እንሰራለን። ጥያቄ 1 ቡና ልጋብዝ ወይንም ልጋብዝሽ የሚለውን አረፍተ ነገር ወደ አፋን ኦሮሞ መልሱ። ጥያቄ 2 ምሳ አብረን እንብላ የሚለውን አረፍተ ነገር ወደ አፋን ኦሮሞ መልሱ። ጥያቄ 3 እሺ ወዳለው የሚለውን አረፍተ ነገር ወደ አፋን ኦሮሞ መልሱ። የዛሬው የትምህርት ክፍላችን እስካሁን የተመለከትነውን ይመስል ነበር። ማንኛውም ጥያቄ ወይም አስተያየት ካሉት በኢሜል አድራሻችን kakuofficial@gmail.com ወይንም በሶሻል ሚዲያ አካውንቶቻችን በፌስቡክ፣ በቴሌግራም፣ በኢንስታግራም፣ በቲክቶክ፣ በትዊተር እንዲሁም በሊንክዲን ከኩ ኦፊሻል በሚለው ስማችን ሊያገኙን ይችላሉ። እናመሰግናለን። ገለቶማ